እንኳን ወደ ክፍል 10 በሰላም መጣችሁ። በዚህ ክፍል የ4 በ4 ሜትሪክስ ዲተርሚናንት እንዴት ማግኘት እንችላለን የሚለውን በሚገባ እንወያያለን። እስከ መጨረሻው ተከታተሉን። የ4 በ4 ሜትሪክስ ዲተርሚናንት ለማግኘት በሜትሪክሱ ላይ ካሉን 4 ሮዎች ወይም 4 ኮለመኖች አንደኛውን መርጥና የዚህ የመረጥነው ሮ ወይም ኮለመን ኤሌመንቶች እንደ ኮኤፊሽንት በመጠቀም አራት በአራት ሜትሪክሱን የአራት ሶስት በሶስት ሜትሪክሶች ድምርና ልዩነት አድርገን መጻፍ ይኖርብናል። እንደ ኮኤፊሽንት የምንጠቀመው ሮ ወይም ኮለመን ስንመርጥ ቅድሚያ እንድንሰጠው የሚመከረው ብዙ ዜሮዎች ያሉት ሮ ወይም ኮለመን ነው። ምክንያቱም ዜሮ ከማንኛውም ቁጥር ስናባዛ የሚሰጠን ዜሮ ስለሆነ ሶስት በሶስት ሜትሪክሶቹ ሶልቭ ለማድረግ የምንሄድበት ስቴፕ ስለሚያሳጥርልን ነው። እንደ ምሳሌ የዚህን የሜትሪክስ ዲተርሚናንት እንፈልግ። እዚህ የተሰጠን ሜትሪክስ ላይ ከአንድ በላይ ዜሮ የያዘ ሮ ወይም ኮለመን ማግኘት አንችልም። ሮ ሶስት ወይም ኮለመን አንድ ላይ ከምናገኘው ከዚህ ዜሮ በስተቀር ሌሎቹ የሜትሪክሱ ኤሌመንቶች ከዜሮ የተለዩ ናቸው። ስለዚህ ሮ ሶስት ወይም ኮለመን አንድ እንደ ኮኤፊሽንት አድርጎ መጠቀሙ ጥያቄው ሶልቭ ለማድረግ የምንሄድበት ስቴፕ ያሳጥርልናል። ለዚህኛው ኬዝ ሮ ሶስትን እንጠቀም። በክፍል 8 ቪዲዮ እንደተነጋገርነው ትልቁን ሜትሪክስ ማለትም 4 በ4 ሜትሪክሱ ወደ ትንንሾቹ ሜትሪክሶች ማለትም ወደ 3 በ3 ሜትሪክሶች ስንቀይር የኮኤፊሽንቶቹ ሳይን አንድ ጊዜ ፖዚቲቭ፣ ሌላ ጊዜ ደግሞ ኔጌቲቭ ነው የሚሆነው። እነዚህም ሳይኖች የምናገኝበት ፎርሙላ ኔጌቲቭ አንድ ዘ ፓወር ኦፍ አይ ሲደመር ጄ ነው። በዚህ ፎርሙላ ውስጥ አይ የሚወክለው ኮኤፊሽንቱ ያለበት ሮ ሲሆን ጄ ደግሞ የሚወክለው ኮኤፊሽንቱ ያለበት ኮለመን ነው። ይህን ፎርሙላ ተጠቅመን የኮኤፊሽንቶቹ ሳይን ካልኩሌት ስናደርግ የምናገኘው ከሮ አንድ ኮለመን አንድ ጀምሮ ወደ ጎን ሮ አንድ ላይ እንዲሁም ወደ ታች ኮለመን አንድ ላይ ፖዘቲቭ፣ ኔጌቲቭ፣ ፖዘቲቭ፣ ኔጌቲቭ የሚል ሳይን ነው የምናገኘው። እኛ የምንፈልገው ሮ ሶስት ላይ ያሉት ኤሌመንቶች ሳይን ማግኘት ስለሆነ የመጀመሪያው ኤሌመንት ማለትም የዜሮ ሳይን ለማግኘት የኮለመን አንድ ኤሌመንቶች ከላይ ወደ ታች ማለትም የመጀመሪያው ኤሌመንት ሳይን ፖዘቲቭ፣ የሁለተኛው ኤሌመንት ሳይን ኔጌቲቭ፣ የሶስተኛው ኤሌመንት ሳይን ፖዘቲቭ እንዲሁም የአራተኛው ኤሌመንት ሳይን ኔጌቲቭ እያልን አሳይን እናደርጋቸዋለን። የሮ ሶስት የመጀመሪያው ኤሌመንት ሳይን ስላገኘን እዚህ ሮ ላይ ያሉት ሌሎች ኤሌመንቶች ሳይናቸው ፖዘቲቭ እና ኔጌቲቭ እያልን በማፈራረቅ አሳይን ማድረግ እንችላለን። ስለዚህ የሮ ሶስት የመጀመሪያው ኤሌመንት ሳይን ፖዘቲቭ ስለሆነ የሁለተኛው ኤሌመንት ሳይን ኔጌቲቭ ይሆናል። የሶስተኛው ኤሌመንት ሳይን ፖዘቲቭ ይሆናል። የአራተኛው ኤሌመንት ሳይን ደግሞ ኔጌቲቭ ይሆናል። በአሁን ሰዓት ኮኤፊሽንቶቹ እንዲሁም የኮኤፊሽንቶቹ ሳይን ስላገኘ የአራቱ ሶስት በሶስት ሜትሪክሶች ድምር እና ልዩነት መጻፍ እንችላለን። ስለዚህ ዲተርሚናንት ኦፍ ሜትሪክስ ቢ እኩል ይሆናል። የዜሮ ሳይን ፖዘቲቭ ስለሆነ ዜሮን እንዳለ እንወስደዋለን። ሲባዛ የመጀመሪያው ሶስት በሶስት ሜትሪክስ ዲተርሚናንት የሶስት ሳይን ኔጌቲቭ ስለሆነ ሲቀነስ ሶስት ሲባዛ የሁለተኛው ሶስት በሶስት ሜትሪክስ ዲተርሚናንት የኔጌቲቭ ሶስት ሳይን ፖዘቲቭ ስለሆነ ሲደመር ኔጌቲቭ ሶስት ሲባዛ የሶስተኛው ሶስት በሶስት ሜትሪክስ ዲተርሚናንት የአራተኛው ኤሌመንት ማለትም የአንድ ሳይን ኔጌቲቭ ስለሆነ ኔጌቲቭ አንድ ሲባዛ አራተኛው ሶስት በሶስት ሜትሪክስ ዲተርሚናንት የሶስት በሶስት ሜትሪክሶቹ ኤሌመንቶች ለማግኘት ኮኤፊሽንቱ የሚገኝበት ሮውና ኮለመን ማጥፋትና ቀሪዎቹ ኤሌመንቶች መውሰድ ይኖርብናል። የዚህ የመጀመሪያው 3 በ3 ሜትሪክስ ኮኤፊሽንት 0 ስለሆነ የእሱን ኤሌመንቶች መፈለግ አይጠበቅብንም። ምክንያቱም 0 ሲባዛ ማንኛውም ቁጥር የሚሰጠን 0 ስለሆነ ነው። ሲቀነስ 3 ሲባዛ የሁለተኛው 3 በ3 ሜትሪክስ ኤሌመንቶች ለማግኘት 3ን የያዙት ሮ 3 እና ኮለመን 2 አጥፍተን የምናገኛቸው ቀሪዎቹ ኤሌመንቶች መውሰድ ነው። ማለትም የመጀመሪያው ሮ ላይ 2 1 እና 4 ሁለተኛው ሮ ላይ ኔጌቲቭ 2 ኔጌቲቭ 4 ኔጌቲቭ 1 ሶስተኛው ሮ ላይ ኔጌቲቭ 3 4 እና ኔጌቲቭ 1 ናቸው። ኔጌቲቭ 3 የምናገኘው ሮ 3 እና ኮለመን 3 ላይ ነው። ስለዚህ ሮ 3 እና ኮለመን 3 ስናጠፋቸው የሚቀሩን ኤሌመንቶች 2 3 4 አንደኛው ሮ ላይ ኔጌቲቭ 2 ኔጌቲቭ 1 ኔጌቲቭ 1 ሁለተኛው ሮ ላይ ኔጌቲቭ 3 2 እና ኔጌቲቭ 1 ሶስተኛው ሮ ላይ ናቸው። አንድ የምናገኘው ሮ 3 እና ኮለመን 4 ላይ ነው። ስለዚህ ሮ 3 እና ኮለመን 4 ስናጠፋቸው የሚቀሩን 2 3 1 የመጀመሪያው ሮ ላይ
نيجاتيف 2 نيجاتيف 1 نيجاتيف 4 ሁለተኛው ሮ ላይ نيجاتيف 3 2 4 ሶስተኛው ሮ ላይ ናቸው። አሁን ላይ የ3 በ3 ሜትሪክሶቹ ኤሌመንቶች አግኝተናል። ከዚህ በኋላ ማድረግ የሚጠበቅብን የእያንዳንዱ ሜትሪክስ ዲተርሚናንት ፈልገን በሚመለከተው ኮኤፊሺየንት ያባዛን ብዜቱን መደመር ነው። የዚህ ሁለተኛው 3 በ3 ሜትሪክስ ዲተርሚናንት እኩል ይሆናል። አሁንም እዚህ ሜትሪክስ ላይ ካሉን ሮዎች ወይም ኮለመኖች አንዱን መርጠን የመረጥነው ሮ ወይም ኮለመን ኤሌመንቶች በቀጣይ ለምን መሰረታቸው ሁለት በሁለት ሜትሪክሶች ኮኤፊሺየንት አድርገን መጠቀም ይኖርብናል። እዚህ ጋር ሁሉም ኤሌመንቶች ከዘሪው የተለዩ ስለሆኑ የትኛው ሮ ወይም ኮለመን ብንመርጥ ዲተርሚናንቱ ለማግኘት የምንሄደው ስቴፕ ተመሳሳይ ነው። አሁን ለምን መሰረታቸው ሜትሪክሶች ሮ አንድ እንደ ኮኤፊሺየንት አድርገን እንጠቀመው የኮኤፊሺየንቶቹ ሳይን ለማግኘት እንደተለመደው ከመጀመሪያው ኤሌመንት ጀምረን ፖዚቲቭ፣ ሁለተኛው ኤሌመንት ኔጌቲቭ፣ ሶስተኛው ኤሌመንት ደግሞ ፖዚቲቭ አድርገን ሳይን እናድርግ። የሁለት ሳይን ፖዚቲቭ ስለሆነ ሁለት ሲባዛ የመጀመሪያው ሁለት በሁለት ሜትሪክስ ዲተርሚናንት ሁለት የምናገኘው ሮ አንድ እና ኮለመን አንድ ላይ ነው። ስለዚህ ሮ አንድ እና ኮለመን አንድ ስናጠፋቸው የሚቀሩን እነዚህ አራት ኤሌመንቶች ናቸው። የአንድ ሳይን ኔጌቲቭ ስለሆነ ሲቀነስ አንድ ሲባዛ ሁለተኛው ሁለት በሁለት ሜትሪክስ ዲተርሚናንት አንድ የምናገኘው ሮ አንድ እና ኮለመን ሁለት ላይ ነው። ስለዚህ ሮ አንድ እና ኮለመን ሁለት ስናጠፋቸው የሚቀሩን ኔጌቲቭ ሁለት እና ኔጌቲቭ አንድ የመጀመሪያው ሮ ላይ እንዲሁም ኔጌቲቭ ሶስት እና ኔጌቲቭ አንድ ሁለተኛው ሮ ላይ ነው። የአራት ሳይን ፖዚቲቭ ስለሆነ ሲደመር አራት ሲባዛ የሶስተኛው ሁለት በሁለት ሜትሪክስ ዲተርሚናንት አራትን የያዙት ሮ አንድ እና ኮለመን ሶስት ስናጠፋቸው የሚቀረን ይህ ሁለት በሁለት ሜትሪክስ ነው። የነዚህ የሁለት በሁለት ሜትሪክሶች ዲተርሚናንት ለማግኘት ሜን ዲያጎናል ኤሌመንቶችን ደምረን ከዛ ድምር የቀሪዎቹ የሁለቱ ኤሌመንቶች ብዜት መቀነስ ይኖርብናል። ይህም ማለት ሁለት ሲባዛ ኔጌቲቭ አራት ሲባዛ ኔጌቲቭ አንድ ሲቀነስ አራት ሲባዛ ኔጌቲቭ አንድ ሲቀነስ አንድ ሲባዛ ኔጌቲቭ ሁለት ሲባዛ ኔጌቲቭ አንድ ሲቀነስ ኔጌቲቭ ሶስት ሲባዛ ኔጌቲቭ አንድ ሲደመር አራት ሲባዛ ኔጌቲቭ ሁለት ሲባዛ በአራት ሲቀነስ ኔጌቲቭ 3 ሲባዛ በኔጌቲቭ 4 ይሄም እኩል ይሆናል 2 ሲባዛ ኔጌቲቭ 4 ሲባዛ በኔጌቲቭ 1 የሚሰጠን 4 ነው። 4 ሲባዛ ኔጌቲቭ 1 ኔጌቲቭ 4 ነው። ሲቀነስ ኔጌቲቭ 4 ማለት ሲደመር 4 ነው። ሲቀነስ 1 ሲባዛ ኔጌቲቭ 2 ሲባዛ በኔጌቲቭ 1 የሚሰጠን 2 ነው። ሲቀነስ ኔጌቲቭ 3 ሲባዛ በኔጌቲቭ 1 የሚሰጠን ፖዚቲቭ 3 ነው። ሲደመር 4 ሲባዛ ኔጌቲቭ 2 ሲባዛ በ4 የሚሰጠን ኔጌቲቭ 8 ነው። ሲቀነስ ኔጌቲቭ 3 ሲባዛ በኔጌቲቭ 4 የሚሰጠን 12 ነው። ይህም እኩል ይሆናል 2 ሲባዛ 4 ሲደመር 4 የሚሰጠን 8 ነው። ሲቀነስ 1 ሲባዛ 2 ሲቀነስ 3 የሚሰጠን ኔጌቲቭ 1 ነው። ሲደመር 4 ሲባዛ ኔጌቲቭ 8 ሲቀነስ 12 የሚሰጠን ኔጌቲቭ 20 ነው። 2 ሲባዛ 8 የሚሰጠን 16 ነው። ኔጌቲቭ 1 ሲባዛ በኔጌቲቭ 1 የሚሰጠን ፖዚቲቭ 1 ነው። 4 ሲባዛ ኔጌቲቭ 20 ደግሞ ኔጌቲቭ 80 ነው። 16 ሲደመር 1 ሲቀነስ 80 የሚሰጠን ኔጌቲቭ 63 ነው። ስለዚህ የዚህ የሁለተኛው ኤክስፕሬሽን ቫልዩ ሲቀነስ 3 ሲባዛ ኔጌቲቭ 63 ነው። የሶስተኛው 3 በ3 ሜትሪክስ ዲተርሚናንት ለማግኘት አሁንም ካሉን ሮዎች እና ኮለመኖች አንዱን መርጠን እንደ ኮኤፊሺየንት በመጠቀም ሜትሪክሱን የሁለት በሁለት ሜትሪክሶች ድምርና ልዩነት አድርገን መጻፍ ይኖርብናል። አሁንም የሮ አንድ ኤሌመንቶች እንደ ኮኤፊሺየንት እንጠቀማቸውና ሳይናቸውን ከመጀመሪያው ኤሌመንት ጀምረን ፖዚቲቭ፣ ኔጌቲቭ፣ ፖዚቲቭ አድርገን አሳይን እናድርጋቸው። ስለዚህ ይህ 3 በ3 ሜትሪክስ የሁለት በሁለት ሜትሪክሶች ድምርና ልዩነት አድርገን ስንገልጸው የሁለት ሳይን ፖዚቲቭ ስለሆነ እንዳለን ወስደዋለን። ማለትም 2 ሲባዛ የመጀመሪያው ሁለት በሁለት ሜትሪክስ ዲተርሚናንት የሜትሪክሱ ኤሌመንቶች በኋላ እንለያቸዋለን። የሶስት ሳይን ኔጌቲቭ ስለሆነ ሲቀነስ 3 ሲባዛ የሁለተኛው ሁለት በሁለት ሜትሪክስ ዲተርሚናንት የሶስተኛው ኤሌመንት ሳይን ፖዚቲቭ ስለሆነ ሲደመር 4 ሲባዛ የሶስተኛው ሁለት በሁለት ሜትሪክስ ዲተርሚናንት ነው። ሁለት የምናገኘው ሮ 1 እና ኮለመን 1 ላይ ነው። ስለዚህ ሁለቱም ስናጠፋቸው የሚቀሩን እነዚህ አራት ኤሌመንቶች ናቸው። ሶስቱን የያዙት ሮ 1 እና ኮለመን 2 ስናጠፋቸው የሚቀሩን ኔጌቲቭ 2 እና ኔጌቲቭ 1 ሮ 1 ላይ እንዲሁም ኔጌቲቭ 3 እና ኔጌቲቭ 1 ሁለተኛው ሮ ላይ ነው። አራት የሚገኝባቸው ሮ 1 እና ኮለመን 3 ስናጠፋቸው የሚቀሩን ኔጌቲቭ 2 እና ኔጌቲቭ 1 የመጀመሪያው ሮ ላይ ኔጌቲቭ 3 እና 2 ሁለተኛው ሮ ላይ ነው። ይህም እኩል ይሆናል 2 ሲባዛ ኔጌቲቭ 1 ሲባዛ በኔጌቲቭ 1 ሲቀነስ
ሁለት ሲባዛ ኔጌቲቭ 1 ሲቀነስ 3 ሲባዛ ኔጌቲቭ 2 ሲባዛ በኔጌቲቭ 1 ሲቀነስ ኔጌቲቭ 3 ሲባዛ በኔጌቲቭ 1 ሲደመር 4 ሲባዛ ኔጌቲቭ 2 ሲባዛ በ2 ሲቀነስ ኔጌቲቭ 3 ሲባዛ በኔጌቲቭ 1 ይሄም እኩል ሆና 2 ሲባዛ ኔጌቲቭ 1 ሲባዛ ኔጌቲቭ 1 የሚሰጠን ፖዚቲቭ 1 ነው። 2 ሲባዛ ኔጌቲቭ 1 የሚሰጠን ኔጌቲቭ 2 ነው። ማይነስ ኔጌቲቭ 2 ማለት ደግሞ ፖዚቲቭ 2 ነው። ሲቀነስ 3 ሲባዛ ኔጌቲቭ 2 ሲባዛ በኔጌቲቭ 1 የሚሰጠን 2 ነው። ሲቀነስ ኔጌቲቭ 3 ሲባዛ በኔጌቲቭ 1 የሚሰጠን ደግሞ 3 ነው። ሲደመር 4 ሲባዛ ኔጌቲቭ 2 ሲባዛ በ2 የሚሰጠን ኔጌቲቭ 4 ነው። ሲቀነስ ኔጌቲቭ 3 ሲባዛ በኔጌቲቭ 1 የሚሰጠን 3 ነው። ይሄም እኩል ሆናል 2 ሲባዛ 1 ሲደመር 1 የሚሰጠን 3 ነው። ሲደመር ኔጌቲቭ 3 ሲባዛ 2 ሲቀነስ 3 የሚሰጠን ኔጌቲቭ 1 ነው። ሲደመር 4 ሲባዛ ኔጌቲቭ 4 ሲቀነስ 3 የሚሰጠን ኔጌቲቭ 7 ነው። ይሄም እኩል ሆናል 2 ሲባዛ በ3 6 ነው። ሲደመር ኔጌቲቭ 3 ሲባዛ በኔጌቲቭ 1 3 ነው። 4 ሲባዛ ኔጌቲቭ 7 የሚሰጠን ኔጌቲቭ 28 ነው። 6 ሲደመር 3 ሲቀነስ 28 የሚሰጠን ደግሞ ኔጌቲቭ 19 ነው። የዚህ የሶስተኛ ሜትሪክስ ዲተርሚናንት እና የኮኤፊሺየንቱ ብዜት የሚሰጠን ሲደመር የሜትሪክሱ ኮኤፊሺየንት ማለት ኔጌቲቭ 3 ሲባዛ ካልኩሌት አድርገን ያገኘነው ዲተርሚናንት ማለት ኔጌቲቭ 19 ነው። የመጨረሻው ሜትሪክስ ዲተርሚናንት እኩል ሆናል። አሁንም ሮ 1 እንደ ኮኤፊሺየንት ተጠቅመን የኮኤፊሺየንቶቹ ሳይን ፖዚቲቭ የመጀመሪያው ኔጌቲቭ ሁለተኛው እና ፖዚቲቭ ሶስተኛው አድርገን አሳይን እናድርግ። የሁለት በሁለት ሜትሪክሶቹ ዲተርሚናንት ድምርና ልዩነት ስንጽፍ 2 ሲባዛ የመጀመሪያው 2 በ2 ሜትሪክስ ዲተርሚናንት ሲቀነስ 3 ሲባዛ የሁለተኛው 2 በ2 ሜትሪክስ ዲተርሚናንት ሲደመር 1 ሲባዛ 3ኛው 2 በ2 ሜትሪክስ ዲተርሚናንት ናቸው። ሁለቱን የያዙት ሮ 1 እና ኮለመን 1 ስናጠፋቸው የሚቀሩ ኔጌቲቭ 1 እና ኔጌቲቭ 4 የመጀመሪያው ሮ ላይ እንዲሁም 2 እና 4 ሁለተኛው ሮ ላይ፣ 3ቱን የያዙት ሮ 1 እና ኮለመን 2 ስናጠፋቸው የሚቀሩ ኔጌቲቭ 2 እና ኔጌቲቭ 4 ሮ 1 ላይ እንዲሁም ኔጌቲቭ 3 እና 4 ሮ 2 ላይ ናቸው። አንድ የያዙት ሮ 1 እና ኮለመን 3 እናጠፋቸው የሚቀሩ ኔጌቲቭ 2 እና ኔጌቲቭ 1 የመጀመሪያው ሮ ላይ እንዲሁም ኔጌቲቭ 3 እና 2 ሁለተኛው ሮ ላይ ናቸው። ይህም እኩል ይሆናል 2 ሲባዛ ኔጌቲቭ 1 ሲባዛ በ4 ሲቀነስ 2 ሲባዛ በኔጌቲቭ 4 ሲቀነስ 3 ሲባዛ ኔጌቲቭ 2 ሲባዛ በ4 ሲቀነስ ኔጌቲቭ 3 ሲባዛ በኔጌቲቭ 4 ሲደመር 1 ሲባዛ ኔጌቲቭ 2 ሲባዛ በ2 ሲቀነስ ኔጌቲቭ 3 ሲባዛ በኔጌቲቭ 1 ይህም እኩል ሆናል 2 ሲባዛ ኔጌቲቭ 1 ሲባዛ በ4 የሚሰጠን ኔጌቲቭ 4 ነው። 2 ሲባዛ በኔጌቲቭ 4 የሚሰጠን ኔጌቲቭ 8 ነው። ማይነስ ኔጌቲቭ 8 የሚሰጠን ደግሞ ፖዚቲቭ 8 ነው። ሲቀነስ 3 ሲባዛ ኔጌቲቭ 2 ሲባዛ በ4 የሚሰጠን ኔጌቲቭ 8 ነው። ሲቀነስ ኔጌቲቭ 3 ሲባዛ በኔጌቲቭ 4 የሚሰጠን 12 ነው። ሲደመር 1 ሲባዛ ኔጌቲቭ 2 ሲባዛ በ2 የሚሰጠን ኔጌቲቭ 4 ነው። ሲቀነስ ኔጌቲቭ 3 ሲባዛ በ1 የሚሰጠን 3 ነው። ይህም እኩል ሆናል 2 ሲባዛ ኔጌቲቭ 4 ሲደመር 8 የሚሰጠን ፖዚቲቭ 4 ነው። ሲቀነስ 3 ሲባዛ ኔጌቲቭ 8 ሲቀነስ 12 የሚሰጠን ኔጌቲቭ 20 ነው። ኔጌቲቭ 4 ሲቀነስ 3 የሚሰጠን ኔጌቲቭ 7 ነው። 1 ሲባዛ በኔጌቲቭ 7 ደግሞ የሚሰጠን ኔጌቲቭ 7 ነው። 2 ሲባዛ በ4 የሚሰጠን 8 ነው። ኔጌቲቭ 3 ሲባዛ በኔጌቲቭ 20 የሚሰጠን ፖዚቲቭ 60 ነው። ሲቀነስ 7 እኩል ይሆናል 8 ሲደመር 60 የሚሰጠን 68 ነው። 68 ሲቀነስ 7 እኩል ይሆናል 61። ስለዚህ የዚህ አራተኛው ኤክስፕሬሽን ሪዛልት የዲተርሚናንቱ ኮኤፊሺየንት ማለት ኔጌቲቭ 1 ሲባዛ ካልኩሌት አድርገን ያገኘነው ቫልዩ ማለትም 61 ነው። ኔጌቲቭ 3 ሲባዛ ኔጌቲቭ 63 እኩል ይሆናል 189። ኔጌቲቭ 3 ሲባዛ ኔጌቲቭ 19 እኩል ይሆናል 57። ኔጌቲቭ 1 ሲባዛ 61 እኩል ይሆናል ኔጌቲቭ 61። ይህም እኩል ይሆናል 189 ሲደመር 57 ሲቀነስ 61 የሚሰጠን 185 ነው። ስለዚህ የተጠየቅነው የአራት በአራት ሜትሪክሱ ዲተርሚናንት 185 ነው። ይህን መልስ ትክክል መሆን አለመሆኑን ለማረጋገጥ ወልፍሬም አልፋ ኦንላይን ዲተርሚናንት ካልኩሌተር ከፍተን የአራት በአራት ሜትሪክስ ሲምቦል በመጫን ሜትሪክሱ ከከፈትን በኋላ ኤሌመንቶቹ አስገብተን የእኩል ይሆናል ምልክት ስንጫን መልሱ 185 እንደሆነ ይገልጽልናል። በነገራችን ላይ ይህ ካልኩሌተር የሁሉም ስኩዌር ሜትሪክሶች ዲተርሚናንት ካልኩሌት ስለሚያደርግ ያገኘነው መልስ ትክክል መሆን አለመሆኑን ለማረጋገጥ ልንጠቀምበት እንችላለን። ለዛሬ ያዘጋጀሁት ይህን ይመስላል።
ስለተከታተላችሁኝ ከልብ አመሰግናለሁ። ሰላማችሁ ይብዛ።